ሰላም ተማሪዎች በዚህ ቪዲዮ ስለ ኢንቲጀር ምንነት ወይም ኢንቲጀር ብለን የምንጠራቸው የቁጥር መደቦች ምንነትና እንዴት እንደሚገለጹ እናያለን ኢንቲጀር ስለሚባሉት ቁጥሮች የተወሰነ መነሻ እንዲኖረን እዚህ ላይ እንደሚታየው ቴርሞሜትር የሚባል የሙቀት መለኪያ መሳሪያ አለ ያ የሙቀት መለኪያ መሳሪያ የሚያነባው በዲግሪ ሴንቲግሬድ ሆኖ ሙቀት እየጨመረ ሲመጣ እንደምታዩት ከዜሮ በላይ ወደ ላይ ከፍ ይላል ሲቀንስ ደግሞ እንደዚሁ እየቀነሰ እየቀነሰ ኔጌቲቭ የሚባሉ ወይም ፖዚቲቭ ብለን ከምንጠራቸው ተቃራኒ የሆኑ ቁጥሮችን ያሳይናል እዚ እንደምታ እንደምታዩት ሙቀት ሲጨምር ወደ ላይ ይወጣል ይህ ሙቀትን ነው የሚያሳየው ሙቀት እየቀነሰ ሲመጣ ደግሞ ይሄ ሪዲንግ ወደ ታች እየወረደ ይመጣል ማለት ሞቃት ሲሆን የምናየው ያው እዚህ ሙቀት አካባቢ ቢሆን እንዲህ አይነት ሞቃታማ ቦታ ላይ ቴርሞሜትሩ በዲግሲ ኢንትግሬድ የሚያነበው እዚህ አካባቢ ሞቅ ያለ ቦታ መሆኑን ለማሳየት ነው እዚህ አካባቢ ደግሞ ቀዝቃዛ በሬዶ ያለበት አካባቢ ነው ስለዚህ የሚያሳየው ወደ ታች እንደዚህ በኔጌቲቭ ምልክት የተደረገባቸው ከፊት ለፊቱ ከቁጥሩ ዳሽ የሚል ምልክት ያለበት ነው ያ ቀዝቃዛ መሆኑን የሚያሳይ እዚህ ላይ አንድ ገንዘብ ያለብን ቀደም ብሎ ካየናቸው ናራል ነምበር እና ሆል ነምበር ብለን ከምንጠራው የቁጥር መደብ በተጨማሪ ሌሎች መደቦች እንደሚያስፈልጉን ነው በመጀመሪያ ሆል ነምበር ያልነውን መደብ እንመልከተው ይህ ሆል ነምበር ያልነው መደብ አንድን ሁለትን ሶስትን አራትን ወዘተርፈና እንዲሁም ዚሮን የያዘ መደብ ነው ቀደም ሲል በቁጥር መስመር ካየ ነው የሆል ነምበር መደብ በተጨማሪ ሌሎች ቁጥር አይነቶች እንደሚያስፈልጉን አይተናል እነዚህም የቁጥር አይነቶች ከዚሮ በስተግራ በኩል የተቀመጡት እዚጋ የዳሽ ምልክት ይሄ ኔጌቲቭ ዋን ኔጌቲቭ ቱ፣ ኔጌቲቭ 3 ኔጌቲቭ 4 ኔጌቲቭ 5 እና እንዲህ እያሉ የሚቀጥሉ ቁጥሮች እንደሚያስፈልጉን እነኝም ቁጥሮች ግኝት ከምንለው ወይም ጌን ብለን ከምንጠራው ተቃራኒ የሆነውን ነገር ለምሳሌ ማጣትን ወይም ሎስን ልንገልጽባቸው የምንችለው ቀደም ብሎ በቴርሞሜትር እንዳየ ነው ከዚሮ በታች ያለን ሪዲንግ ኔጌቲቭ ብለን የገለጽንባቸውን ነገሮች ልንገልጽባቸው የምንችላቸው ቁጥሮች እንደሚያስፈልጉን አይተናል እነዛ ነጌቲቭ ነንበርስ ስንላቸዋለን አሁን ስለዚህ ቁጥሮች አንዱ ሁለት ሶስት አራት አምስት ወዘ እንደዚሁም ዚሮን ብቻ ሳይሆን ከነሱ ደግሞ ከአንዱ ሁለት ሶስት ተቃራኒ ያሉትን ቁጥሮችም እንደዚሁ ማካተት ይኖርብናል ከዚሮ በስተግራ በኩል ያሉትን ኔጌቲቭ ቁጥር የምንላቸውን ማካተት ይኖርብናል እነህም በሙሉ የያዘው Therefore, the set of integers is the set containing whole numbers, that means natural number along with zero and the negative numbers. So, the set of integer denoted by this symbol, the struck capital Z, has uh, these elements. ን ቁጥሮች የያዘ መሆን አለበት አንዱ ለ3 አ 5 እያለ ከዛ ዚሮ አለን ከዛ ደግሞ ኔጌቲቮች ኔጌቲ ኔጌቲቭ እያለ ይቀጥላል ማለት ነው ቀደም ብሎ በቁጥር መስመር ለመግለጽ እንደሞከር ነው ሴቶፊንቲጀር ቁጥሮች ፖዘቲቭ የሆኑትን ዚሮና እና ኔጌቲቭን የያዘ ነው ማለት ነው ከዚህ ቀጥሎ ያሉትን ጥያቄዎች መልሶችን ከማየታችሁ በፊት ቪዲዮዎቹን ፖዝ እያደረጋችሁ ለመመለስ ሞክሩ የመጀመሪያው ጥያቄ ኮስ ነምበር ዋን ጊቭ ስሪ ኤግዛምፕልስ ኦፍ ፖዚቲቭ ኢንቲጀርስ ፖዚቲቭ የሆኑ ሶስት ኢንቲጀር ቁጥሮችን ምሳሌ ስጡን የተባላችሁት ደስ ያላችሁን ቁጥሮች መስጠት ትችላላችሁ እዚህ ላይ እንደ ምሳሌ ሲሰጠው አንድ ሁለት ሶስት ነው ሌሎችም ቁጥሮች እናንተ ልሰጡ ትችላላችሁ አራት አምስት ስድስት መቶ አንድ ሺ ሌሎችን ቁጥሮች ፖዚቲቭ የሆኑ ቁጥሮችን ኢንቲጀር እስከሆኑ ድረስ ወይም መቁጠሪያ ቁጥር እስከሆኑ ድረስ እነሱ ፖዚቲቭ ኢንቲጀርስ ይባላሉ ሁለተኛው ጥያቄ ኢፍ አቤል ሎስት 200 ብር ዘን ዲስክራይብ አማውንት ሂ ሎስት ዩዚንግ ኔምራል ንድ ፕላስ ኦር ማይነስ ሳይን ፖዚቲቭ ወይም የመደመር ወይ መቀነስ ምልክትን በመጠቀም የአቤልን ሎስ ወይም ያጣውን የገንዘብ መጠን ግለጹ ነው የተባል ነው እዚ ጋር ሎስ ማለት ማጣት ስለሆነ ይሄ እንደ ኪሳራ ነው የሚቆጠረው ስለዚህ ምን አድርገን እናስቀምጠዋለን ማለት ነው ኪሳራ ከነበረን መጠን የተቀነሰ ስለሆነ እሱን ምን አድርገ እናስቀምጠዋለን ማይነስ ብር ወይም ኔጌቲቭ ብር ብለን እናስቀምጠዋለን ማለት ነው ሶስተኛው ጥያቄ ዋት አር ደነንበርስ ባይ ሌተርስ ኦን ደነንበር ላይን ጋር በቁጥር መስመሩ እንደምታዩት አንዳንዶቹ ቁጥር አላቸው ሌሎቹ ደግሞ በፊደል የተገለጹ አሉ እዚጋ ጋር እንደምታዩት ኔጌቲቭ ፎ እና በኔጌቲቭቱ መካከል ቢ የሚባል ሌተር አለ በዚሮ እና በኔጌቲቭቱ መካከል ሲ የሚባል አለ ጋር ደግሞ ኤ በሁለትና በአራት መካከል ያለ ነው ስለዚህ ኤ ቢና ሲ የትኞቹን ቁጥሮች ይወክላሉ በቁጥር መስመሩ ላይ እንደምታዩት ከሁለት ቀጥሎ የሚመጣው ወደ ቀኝ ስለሆነ የምንሄደው ሶስት ነው ስለዚህ በሁለትና በአራት መካከል ያለው ሶስት በኤ የተወከለው ሲሆን ከዚሮ ወደ ግራ ስንሄድ ኔጌቲቭ ቁጥሮች ናቸው ከዚሮ ቀጥሎ ኔጌቲቭ ዋን አለ ስለዚህ ሲ ኔጌቲቭ ዋን ይሆናል ማለት ነው ከዛ ቀጥሎ ደግሞ በኔጌቲቭቱ ና በኔጌቲቭ ፎር መካከል ማናለን ኔጌቲቭ ስሪ ይኖረናል ማለት ነው